ከፍቼ በጉግል ክሮም ላይ ማሳያችሁ። ስለዚህ ክሮሚን ከፍታለሁ። ክሮሚን ከፍቼ አድሬስ ባሩ ላይ የራውተሬን አይፒ አድሬስ አስገባለሁ። የራውተራችሁን አይፒ አድሬስ መጣቁባላችሁ። ከራውተራችሁ ጀርባ ላይ ተለጠፈ ስቲከር ነው እሱን አይፒ የምታገኙት። እና በብዛት ደግሞ 192.168.1.1 ነው የራውተራችሁ አይፒ አድሬስ ሊሆን የሚችለው ማለት ነው። ስለዚህ እሱን አድሬስ ባሩ ላይ ታስገቡና ኢንተርፌስ ታላችሁ የራውተራችሁ ማኔጅመንት ኢንተርፌስ ይመጣል። የራውተራችሁ ማኔጅመንት ኢንተርፌስ በዚህ መልኩ ይመጣል። ከዛ እዚህ ጋር የራውተሩን አድሚን ፔጅ ነው ማለት ነው ዩዘርኔም እና ፓስወርድ ነው ተስከብስ። በብዛት ዲፎልት አድሚን አድሚን ነው ካልተቀየረ በስተቀር ማለት ነው። እኔ አሁን ቀይሬያለሁ። ስለዚህ ራሴን ተስከብስ እሱ ተስከብታችሁ ሎጊን ትላላችሁ። ሎጊን ካረጋችሁ በኋላ ያው የራውተራችሁ ኢንተርፌስ ነው እንደምትገቡት ማለት ነው። ስለዚህ አሁን እስቲ ኢንተርኔትን እስቲ ቼክ አድርገው ዩቲዩብ ልግባ። ዩቲዩብ ይበረግዳል እያያችሁት ነው። ያው ኔትወርኬ በስነስርዓት እየሰራ ነው ማለት ነው። እስቲ ኔሙን ደግሞ እንየው። SSID የሚባለውን ያውና ኤርሚቴክ ዋን ዋን ይላል። ኮኔክት ነው ሴኪዩርድ ነው ፓስወርድ ማለት ነው። ስለዚህ አሁን ኔትወርኬ ኦኬ ነው፣ ሁሉም ነገር እየሰራ ነው። እና ዋናው ፖይንት ያለው ከዚህ እዚህ ጋር ነው። ከኪው ነገር እዚህ ጋር ነው። ኔትወርኩ እየሰራ ባለበት ሰዓት ነው የኮንፊግሬሽን ባካፕ ማይሰጥባችሁ ማለት ነው። ዋናው ወሳኙ ስቴፕ ይሄ ነው። ስለዚህ አሁን እሱን ነው ማሳያችሁ ማለት ነው። ስለዚህ አሁን ከዚሁ ከራውተሩ ኢንተርፌስ ሳትወጡ እዚህ ጋር ሜንቴናንስ ምትሏታ ትታያችኋለች። እሷ ጋር ክሊክ አደርጋላችሁ። እሷ ጋር ክሊክ አደርጋችሁ ትገቡና ባካፕ ሴቲንግ የሚለው እዚህ ሁለተኛው ሜኑ ባክአፕ ሴቲንግ ከሚለው ስር እቺ ባክ ሴቲንግስ ምትለዋል እሷ ላይ ክሊክ ታደርጋላችሁ። እሷ ላይ ኦኬ እሺ። ያው አሁን እኔ አይዲኤምን ስለምጠቀም ነው እነዚህ አይነት ፖፕአፕ የመጣው። ኮንፊግ ዶት አይኤምጂ ትላለች። ሙሉ የኔትወርካችሁን የኮንፊግሬሽን መረጃ ወይም የኔትወርካችሁን ባክአፕ የያዘች ፋይል ናት። እናንተ ጋር ደግሞ ያው ብራውዘር ከተጠቀማችሁ በብራውዘሩ ሊሆን ይችላል። ስለዚህ ስታርት ዳውንሎድ ብሏለሁኝ። ዳውንሎድ አድርጎ ጨረሰ ማለት ነው። ዳውንሎድ አድርጎ ጨረሰ። እሺ ኦፕን ፎልደር ልበለው። ኦፕን ፎልደሩ እያን ፋይሉ እንደተቀመጠ ማወቅ አለብኝ። ያውና ኮንፊግ ትላለች። ዳውንሎድስ ላይ ነው ኮምፒውተር ላይ የተቀመጠችው። ያው በኮምፒውተር ብዙ ማግኘት አያስቸግርም። ስልክ ከሆነ ሜቢ ምናልባት ያው ግን ማወቅ አለባቸው የት እንደተቀመጠ። ያው እኔ አሁን ዳውንሎድስ ውስጥ ነው የተቀመጠው። ኮንፊግ ትላለች። ይህን ዊንዶው ሚኒማይዝ አድርገዋለሁ። አሁን እንግዲህ አስፈላጊውና በጣም ወሳኙን ስቴፕ አጠናቀናል ማለት ነው። ኔትወርካችን እየሰራ ባለበት ጊዜ የኔትወርኩን ኮንፊግሬሽን ባካፕ ያዘን። እሺ አሁን ሪሴት ላድርገው። ሪሴት ላድርገው ወይም ያው ላበላሹ ስላችሁ ደግሞ የእናንተ ኔትወርክ እንዳታበላሹ። አሁን ለእናንተ ለማሳየት ነው ሪሴት ማድረገው። እናንተ አክሲደንታሊ ሳታውቁት ሪሴት ልታደርጉ ትችላላችሁ፣ ወይ ደግሞ አንዳንድ ተንኮለኛ የማይጠፋም ሪሴት ሊያደርግባችሁ ይችላል። ከዚያውን ካውንት ዳውን ታይሙ ነው እየቆጠረ ያለው። 30 ሰከንድ በኋላ ወደ ፋክተሪ ፋብሪካ ሲመጣ ወደ ነበረበት ይመለሳል። ያው ሪቡት እስኪያደርግ ጠብቁት። ያው ነው ኢንተርኔት እያለ ነው እንደምታዩት። ስለዚያው ኮኔክሽን ኦፍ ነው ማለት ነው። እስቲ ኔትወርክ የለ ውስጥ ያው ዲሊንክ ብሎታል። አሁን ሪሴት ስላደረኩትኝ ወደ ፋብሪካ ወደ ፋክተሪ የመለሰው ኦፕን ነው። በዛ ላይ ኔትወርክ ኔሙ ዲሊንክ ሆኗል። ኦፕን ነው። ፓስወርድም የለውም። ሰኪዩርድ አይደለም ማለት ነው። ማንም ኮኔክት ማድረግ ይችላል። ቅድም አይታችኋል ሳይበላሽ በፊት ወይም ሪሴት ሳላደረገው ኤርሚቴክ 101 ነበረ፣ ሰኪዩርድ ነበር። እሺ ዲሊንክ ኮኔክት ላርግ። እሺ ኮኔክት ላርግ። እሺ ኮኔክት አደረኩኝ። ኮኔክት አድርግ ያለውኝ አሁን ውስጥ ኢንተርኔትን ቼክ ላድርገው። እንደ ቅድም ውስጥ ዩቲዩብ እስኪ ዩቲዩብ ልግባ። ወፍ የለም፣ ያ ኖ ኢንተርኔት።
ምክንያቱም ያው ሪሴት ተደርጎ እንዳለ የኔትወርክ ኮንፊግሬሽኑ ዩዝ አድርጓል ማለት ነው። እንደገና ከአዲስ ኮንፊገር ተደረገ ሊሰራ አይችልም። እሺ አሁን የራውተር አይፒ አድሬስ አይቀየርም። 3.168 አንዳንድ ነው። ዩዘርኔምና ፓስወርድ አስገብቼ ሎጊን ያለው እዚህ ጋር። አሁን ጋይስ ሁለቱም አድሚን ብዬ ነው የምገባው፣ ምክንያቱም ወደ ፋክተሪ ተመልሷል። የፋብሪካው ደግሞ ዲፋውልት አድሚን ስለሆነ እንደዚያ ብዬ ነው የምገባው። ኦኬ ከገባን በኋላ ያው የምታውቁትን ኢንተርፌስ ነው የምታገኙት። እሺ አሁንም ያው እንግዲህ የቅድሙ አይነት ስቴፕ ነው የምንከተለው። ቅድም የገባንበት እዚች ሜንቴናንስ የምትለዋ ታብ ላይ ነው ማለት ነው የሚገባው። ሜንቴናንስ የምትለዋ ታብ ላይ ክሊክ ታደርጋላችሁ። አሁን እዚህ ጋር ያው ሶስት ሜኖች ናቸው አይደል ያሉት፣ ኮሚት ስላሽ ሪቡት፣ ባካፕ ሴቲንግስ እና አፕዴት ሴቲንግስ። አሁን እኛ የምታስፈልገን የመጨረሻዋ አፕዴት ሴቲንግስ የምትለዋ ናት። እዚህ ከእሷ በላይ ቹዝ ፋይል የምትለዋን ቦክስ እሷን ነው ክሊክ የምታደርጉት። እሷን ክሊክ አድርጋችሁ አሁን ያው ልብ ብሉ፣ ቅድም ቦታውን አስታውሱ ያልኳችሁ ለዚህ ነው። እኔ አሁን ባካፓን ፋይሏን ዳውንሎድ ውስጥ ያስቀመጥኳት የኔትወርክ ኮንፊግሬሽን ባካፓ ችትና ኮንፊግ እሷን ሴሌክት አድርጌ ይገባለሁ ማለት ነው። ኮንፊግ ዶታ ኤምጂ ያስገባት፣ ከዛ አፕዴት ሴቲንግስ የምትለዋ ነው ክሊክ ማድረገው። ከዚህ የኮንፊርሜሽን ፖፕአፕ ይመጣል። ኦኬ ትልቷላችሁ እና ሪቦት ሲስተም ሪስቶር ከረንት ሴቲንግ ሲስተም ኢዝ ሪቦቲንግ ናው ይላችኋል። 30 ሰከንድ ያው ነገር ደግሞ ጠብቃላችሁ ማለት ነው። አሁን እዚህ ጋር ምንድነው አፕን የሚያደርገው ያቺ ቅድም የያዛችኋት የኔትወርክ ኮንፊግሬሽን ባካፕ ፋይል ሙሉ መረጃውን ከምን የኔትወርክ ኔም ፓስወርዱ ሙሉ ኮንፊግሬሽኑ የያዘችው። እዚያውም ተበላሽቶ የነበረው ነገር ከእሷን ብቻ በመጠቀም እንደነበረ የምታደርጉት ማለት ነው። ሪቡት እስኪያደርግ እንጠብቃለን። ሪቡት አድርጎ ሲጨርስ ያው አድሚን ፔጁ ሲመጣ ሪፍሬሽ ያደርጋል። ያው ኔትወርክም ያው ተመለሰ ማለት ነው። አያችሁታ ፐርሚቴት 101 ኮኔክትድ ሰኪዩርድ ነው እንደነበረ ተመለሰ ማለት ነው። በቃ ሲምፕል ነገር አያችኋ። እስቲ ልግባ አሁን አድሚን ብዬ ልግባ ያስገባኝ አያችኋ። ምክንያቱም ኮንፊግሬሽን እንደነበረ ተመለስኩኝ እና የእኔ ፓስወርድ ደግሞ አድሚን አልነበረም የራሴ ፓስወርድ ነው የነበረኝ። ስለዚህ እሱን ታይፕ አድርጌ ነው የምገባው ማለት ነው። እስቲ ኢንተርኔቴን ደግሞ ቼክ ላድርገው። ኔትወርክ ምናምን ያው ኔትወርክ ኔሞ ምናምን እንደነበረ ተመልሷል። እስቲ ለማረጋገጥ ያክል ቼክ እናድርገው። ዩቲዩብን በርግድበት እና ዩቲዩብን ብለው ያፕ ያው በረገደ ያ ተስማ ቦይ አያችሁት አይደል? በቃ ሲምፕል። አሁን አያችሁት አይደለ እንዴት ቀላል መንገድ እንደሆነ። ብዙ ሰው ገና እንደዚህ ኔትወርኩ ቢበላሽበት በቃ የሆነ ቴሌዎች መጥተው ካልሰሩ የሚቻል አይመስለውም። ሰው አያውቅም ይህን ነገር እና ያው እንዳሳዩችሁ ነው እንግዲህ እንደሚጠቅማችሁ ተስፋ በማድረግ ነው። ያው እንደምታውቀው እንግዲህ እኔ ቴሌ መጠየቅ እነሱን መጠበቅ እነሱ መደወል ምናምን ሳያስፈልገኝ በአንድ ደቂቃ በራሴ ያስተካከልኩት ማለት ነው። የትም ሄድ ሳይጠበቅብኝ። ስለዚህ ይህንን ቪዲዮ አይታችሁ እንደጨረሳችሁ አውቶማቲካሊ ወዲያው እንድታደርጉ ምክራችሁ የኔትወርክ ኮንፊግሬሽን ባካፕ መያዝ አትርሱ። ከዛ በኋላ በቃ ቴሌ የለ ምን የለ ሲበለሽ በኮንፊደንስ ራሳችሁ ታስተካክላላችሁ። ይመቻችሁ ጋይስ።